ኢትዮጵያ እያደረገችው ባለው የኢኮኖሚ እንቅስቃሴ ውስጥ የህብረት ስራ ማህበራት ሚናቸው ከጊዜ ወደ ጊዜ ከፍ እያለ መምጣቱ ተገለጸ። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር ለ72 ጊዜ የዓለም ቁጠባና ብድር ህብረት ስራ ማህበራት ቀን አክብሯል። በርናባስ ሞላ ተጨማሪ ያለው። የቁጠባ ባህልና አቅም ለማሳደግ የጋራ ፍላጎትና አላማ ባላቸው 41 ፈቃደኛ ግለሰቦች መጋቢት 13/1999 ዓ.ም ተመረጠ። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር ተመሰረተ። ህብረት ስራ ማህበሩን በከተማው የኢኮኖሚና ማህበራዊ እድገት ላይ ያላቸውን ከፍተኛ አስተዋጽኦ አጉልቶ ለማውጣትም እንደ ገንዘብ ቁጠባና ብድር ህብረት ስራ ማህበር ትልቅ ፋይዳ አለው። ህብረት ስራ ማህበሩን በዓለም አቀፍ ደረጃ ለ72ኛ ጊዜ፣ በአገራችን ለ28ኛ ጊዜ እንዲሁም በአዋጭ ለ3ኛ ጊዜ ቁጠባና ብድር ህብረት ስራ ማህበራት ለዓለም ማህበረሰብ ተስፋ ፈንጣቂ ናቸው በሚል መሪ ቃል ተከብሮ አልፏል። በኢትዮጵያ በሚሊዮን የሚቆጠሩ አባላት ያላቸው ማህበራት ናቸው። ሁላችሁም እንኳን አደረሳችሁ ማለት ነው። ያዋጭ የገንዘብ ቁጠባ ብድር ህብረት ስራ ማህበር አላማና ግብ የማህበሩ መስራችና ስራ አስኪያጅ አቶ ዘሪው ሸለመ ያስረዳሉ። ዋና አላማችን ያው በጋራ ሆነን በአንድነት ሆነን ማህበራዊ ችግሮቻችንን ኢኮኖሚያዊ ችግሮቻችንን ለመፍታት ያቋቋምነው ተቋም ነው። በአሁኑ ሰዓት ግን ለእያንዳንዱ እስከ 1 ሚሊዮን ብር ድረስ ለአንድ አባል እናበድራለን። ያዋጭ አባላት ሁሉንም አይነት የማህበረሰብ አቀፍ ያዘ መሆኑን ያነሱት አቶ ዘሪሁን ሸለመ ኢኮኖሚና ማህበራዊ ህይወትን ከማሻሻል ጎን ለጎንም ማህበራዊ ግዴታዎችን እየተወጣ ይገኛል። አባላቶቻችን ሁሉም አይነት ሰዎች ናቸው። እዚህ እንደምታያቸው አርቲስቶች እና ለማየት አደሰ ነስናፍቅሽ ዶክተር ኢንጂነር ሁሉም አይነት ጋዜጠኛው እናንተንም እናመሰለንም ጀምሮ የሬዲዮ ፋና ሁሉም ያቀፈ ማህበረሰብ አቀፍ የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው። እኛ ማህበራዊ ተሳትፎ ላይ እንሰራለን። ከ400,000 ብር በላይ ነው ድጋፍ የምናደርገው። በችግኝ ተከላ፣ በታላቁ ህዳሴ ግድብ ላይ ለምሳሌ በ1.5 ሚሊዮን ብር ቦንድ ገዝተናል። ትምህርት ቤት እንሰራለን፣ ቤት እናድሳለን። ስለዚህ በማህበራዊም ዘርፍ በኢኮኖሚውም በጣም ውጤታማ ነን። በኢትዮጵያ ውስጥ ባለው የኢኮኖሚ እንቅስቃሴ ከፍተኛ ሚና መጫወታቸውን የገለጹት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሰሩር በተለይ በስራ ፈጠራ ላይ ተጨባጭ ስራዎች መሰራታቸውን ያነሳሉ። ያዋጭ የሰበሰበውን ቁጠባ ወስደን ስናይ ከአንድ ቢሊዮን ብር በላይ ቁጠባ ሰብስቧል። ይሄ 1 ቢሊዮን ብር ተመልሶ ለአባላት በብድር ውሏል። ያ ብድር ማለት እንግዲህ ለስንት ዜጎች የስራ እድል እንደሚፈጥር ተደማሪ ሀብት እንዲፈጠር ትልቅ እድል ፈጥሯል። ወይዘሮ ሊዲያ ኃይሉ ይባላሉ። በትምህርት ዘርፍ የተሰማሩ ነጋዴ ናቸው። ከ2013 ጀምሮ ያዋጭ አባል በመሆናቸውም ስራና ህይወታቸውን ማሻሻል እንደቻሉ ያስረዳሉ። ከአዋጭ ብድር በመውሰድ ወደ 20,000 ብር አካባቢ በ2004 በመውሰድ ለትምህርት ግብዓት የሚሆኑ የተለያዩ መሳሪያዎችን በማሟላት ያው የተማሪ ይህንን ቁጥር ከፍ በማድረግ የማስተምረውንም የትምህርት ደረጃ ከፍ በማድረግ ያው ስራውን ከፍ ማድረግ ችያለሁ። በመቀጠል ወደ 80,000 ብር ብድር በመውሰድ ቤት ሰርቻለሁ። ያንን በመውሰዴ ከቤት ኪራይ ወጥቻለሁ። ህብረት ስራ ማህበሩ እስከ ሰኔ 30 ቀን 2012 ዓ.ም 11 ቅርንጫፎችን ከፍቶ 31,694 አባላትን 958 ሚሊዮን ብር በማካበትም ለ21,840 ሰዎች ደግሞ የስራ እድል መፍጠር ችሏል።